እዚህ ቪዲዮ ላይ የምናየው ስለ ሳይንቲፊክ ኖቴሽን ወይም ደግሞ ሳይንሳዊ ስርዓተ ምልክት ስለምንላቸው ነገሮች ይሆናል ማለት ነው። ስለዚህ ሳይንቲፊክ ኖቴሽን ማለት ምን ማለት ነው የሚለው እናያለን። The scientific notation is a way of writing very large and very small numbers using a power of 10 ይለናል። ያ ማለት ምን ማለት ነው? ሳይንሳዊ ስርዓተ ምልክት የምንላቸው በጣም ትልልቅና ወይም ደግሞ በጣም ትንንሽ ቁጥሮችን በአስር ርቢ የምንጽፍበት መንገድ ነው ወይም ደግሞ ለመጻፍ የምንጠቀምበት ሁኔታ ምን እንለዋለን ማለት ነው? ሳይንሳዊ ስርዓተ ምልክት ወይም ደግሞ ሳይንቲፊክ ኖቴሽን እንለዋለን ማለት ነው። ስለዚህ ትልልቅ ቁጥር በሚሆንበት ጊዜ ወይም ትንንሽ ቁጥር በሚሆንበት ጊዜ እንዴት አድርገን ነው እነዚያን ቁጥሮች በቀላሉ መጻፍ እንችላለን የሚለውን የሚያሳየን ነገር ይሆናል ማለት ነው። እሱን በምሳሌ በደንብ አድርገን ስንሰራው ጥሩ ሆኖ ይገባችኋል ብዬ አስባለሁ። ስለዚህ ወደ እሱ እንሄዳለን። አሁን ለምሳሌ እዚህ ጋር አንድ ሬክታንግል ቢሰጠን የሬክታንግሉ ሌንግዝ እና ዊድዝ ተሰጥቶናል እዚህ ጋር። ስለዚህ ሌንግዙ 20 ሜትር ነው፣ ዊድዙ ደግሞ 10 ሜትር ነው የተሰጠን። ስለዚህ የዚህን ኤሪያ ፈልጉ ብንባል እንዴት አድርገን እንፈልጋለን የሚለው ለሁላችሁም ግልጽ ይመስለኛል። ያ ማለት ኤሪያ ማለት ሌንግዙን በዊድዝ ወይም ደግሞ ርዝመቱን በወርዱ ስታባዙ የምታገኙት ቁጥር መሆኑ ይታወቃል። ነገር ግን እዚህ ጋር ለማየት የሞከርነው ነገር ምንድን ነው? የተለያየ ዩኒት ቢኖራቸው አሁን በሜትር ነው የተሰጠን። እንዳጋጣሚ 20 ሜትር ነው አይደለ? 20 ሜትር እና 10 ሜትር ነው የተሰጠን። ነገር ግን 20 ሜትር ማለት ወደ ሴንቲሜትር ባስቀምጠው ስንት ነው የሚሆነው? 2000 ሴንቲሜትር። ወደ ሚሊሜትር ብንቀይረው ደግሞ በአንድ ሺ ነው የምታባዙት 20ን። ስለዚህ 20000 ሚሊሜትር ይሆናል ማለት ነው። ስለዚህ 20 ሜትር ማለት 2000 ሴንቲሜትር እና 20000 ሚሊሜትር ይሆናል። 10 ሜትር ማለት ደግሞ 1000 ሴንቲሜትር እና 10000 ሚሊሜትር ይሆናል ማለት ነው። ስለዚህ ኤሪያውን እናገኝ። አሁን ኤሪያውን ስናገኝ በሜትር ከሆነ መስራት የምንፈልገው፣ ስለዚህ ኤሪያ ኢዝ ኢኳልስ ቱ ሌንግዝ ታይምስ ዊድዝ እናደርጋለን። ያ ማለት 20 ሜትርን በ10 ሜትር እናባዘዋለን። 20 ሲባዛ በ10 ስንት ነው የሚሆነው? 20 ሲባዛ በ10 200 ይሆናል ማለት ነው። ስለዚህ 200 ምን ይመጣል? ሜትር ስኩዌር። እንግዲህ አስቡት ኤሪያው 200 ሜትር ስኩዌር መጣ አለን። በሴንቲሜትር ብንሰራውስ? በሴንቲሜትር ስንሰራው ደግሞ 20 ሜትር ማለት 2000 ሴንቲሜትር ስለሆነ፣ ስለዚህ 2000 ሴንቲሜትር ሲባዛ 10 ሜትር ማለት ደግሞ 1000 ሴንቲሜትር ነው። በ1000 ሴንቲሜትር አድርገን እንሰራለን ማለት ነው። ስለዚህ 2000 ሴንቲሜትርን በ1000 ሴንቲሜትር ብታባዙ ስንት ይመጣ ማለት ነው? 2 ሚሊዮን ሴንቲሜትር ስኩዌር መጣ ማለት ነው። ስለዚህ 2 ሚሊዮን ሴንቲሜትር ስኩዌርን ስንጽፈው እዩት እንግዲህ ከዚህ ጫፍ እስከዚህ ጫፍ ድረስ ነው የወሰደብን ይህንን ቦታ ለመጻፍ። ስለዚህ በአጭሩ 2 ሚሊዮን ሴንቲሜትር ስኩዌር ብለን እንደዚህ 6 ዜሮችን ደርድረን ከምንጽፍ ይልቅ ምን እናደርገዋለን ማለት ነው? 2 ሲባዛ በስንት ብለን እንጽፈዋለን? በ1 ሚሊዮን። ያ ማለት 2 ሲባዛ በ1 ሚሊዮን ማለት 10 ዘ ፓወር ኦፍ 6 ነው። ከዚህ በኋላ 10 ዘ ፓወር ኦፍ 6 ከሆነ 1 ሚሊዮን ነው። 10 ዘ ፓወር ኦፍ 3 ሲሆንስ 1000 ነው። 10 ዘ ፓወር ኦፍ 2 ሲሆን 10 ዘ ፓወር ኦፍ 2 ማለት እኮ 10 ታይምስ 10 ማለት ነው አይደለ? 100 ይሆናል። 10 ዘ ፓወር ኦፍ 1 ከሆነ ራሱ 10 ነው የሚሆነው ማለት ነው። ስለዚህ 10 ዘ ፓወር ኦፍ 6 ካለን 1 ሚሊዮን መሆኑ ይታወቃል ማለት ነው። ስለዚህ 2 ሲባዛ 10 ዘ ፓወር ኦፍ 6 ካረኩት ምን እያልኩ ነው ማለት ነው? 2 ሲባዛ በ1 ሚሊዮን እያረኩት ነው። 2 ሚሊዮን ነው ማለት ነው የሚመጣው። ስለዚህ 2 ሚሊዮን ሙሉ ከመጻፍ ይልቅ 2 ታይምስ 10 ዘ ፓወር ኦፍ 6 ብለን እንጽፋለን ማለት ነው። ያው ዩኒቱ ሴንቲሜትር ስኩዌር ነው። ሴንቲሜትር ስኩዌር ብለን እንደዚህ እናስቀምጣለን ማለት ነው። ስለዚህ ኤሪያውን በሴንቲሜትር ስኩዌር ስናስቀምጥ 2 ታይምስ 10 ዘ ፓወር ኦፍ 6 ሴንቲሜትር ስኩዌር ሆኖ ተቀመጠ ማለት ነው። ስለዚህ ቦታውን እዩት እንግዲህ፣ ከዚህ እስከዚህ ነበር የጻፍ የወሰደብን። ይሄን ግን ይሄው ባጭሩ አንድ ቻር ግን ጻፍናት ማለት ነው። ወደ ሚሊሜትር ስንቀይሩ ደግሞ ከዚህ ይረዝማል። በሚሊሜትር ማግኘት ስንፈልግ ደግሞ ምንድነው የሚሆነው? 20 ሜትር ማለት ስንት ነው ብለናል? 20000 ሚሊሜትር ነው። 10 ሜትር ማለት ደግሞ ስንት ነው? 10000 ሚሊሜትር ነው። ስለዚህ ሁለቱን እናባዛ። 20000 ሚሊሜትር ሲባዛ በ10000 ሚሊሜትር አደረግነው። እዚህ ጋር ስንት ነው የሚመጣ ታዩታላችሁ? 200 ሚሊዮን ሚሊሜትር ስኩዌር። ያ ማለት ከሁለት በኋላ ስንት ዜሮዎች አሉን? 1 2 3 4 5 6 7 8 ዜሮዎች አሉ ማለት ነው። ስለዚህ ይህን 8 ዜሮ ስላለ ምን እናደርጋለን ማለት ነው? ኤ ኢዝ ኢኳልስ ቱ ምን ብለን መጻፍ እንችላለን? 2 ታይምስ ስንት ዜሮ? 10 ዘ ፓወር ኦፍ 8። ስለዚህ ከሁለት በኋላ 10 ዜሮዎች አሉት፣ ወይም ደግሞ 2 ሲባዛ በ10 ዜሮ ባሉ። ያ ማለት በመቶ ሺህ እያባዛ ነው ማለት በመቶ ሚሊዮን እያባዛ ነው ማለት ነው። ስለዚህ 2 ታይምስ 10 ዘ ፓወር ኦፍ 8 ሚሊሜትር ስኩዌር ብለን እንጽፈዋለን ማለት ነው። ስለዚህ ይሄና ይሄ አንድ አይነት ቁጥሮች ናቸው። ነገር ግን እንደምታዩት ይሄኛው በጣም ረጅም ነው። ይሄኛውን ግን እንደዚህ እንደምታዩት በአጭሩ መጻፍ ይቻላል ማለት ነው። ሌላኛው ደግሞ አሁን ይሄ ትልቅ ሲሆን ነው ያየነው። በጣም ትንሽ ቢሆንስ? አሁን ደግሞ ትንጥዬ ሬክታንግል እዚህ ጋር እንውሰድና እንበልና ሌንግዟ 0.3 ሚሊሜትር ነች። እንግዲህ አስባ 0.3 ሚሊሜትር በጣም ጥንጥዬ ነገር ነች። ከዛ ዊድዟ ደግሞ 0.1 ሚሊሜትር ነች።
አሁን ይሄንንም ቀይራችሁ በመሰሩበት ሰዓት 0.3 ሚሜ ማለት ይሁን 0.03 ሴንቲሜትር ይመጣል። ከዛ 0.0003 ሚሜ ይመጣል ማለት ነው። በተመሳሳይ ሁኔታ ደግሞ 0.1 ሚሜን ብትቀይሩት ልክ እንደዛው ትንንሽ ቁጥር እየሆነ ይሄዳል ማለት ነው። ስለዚህ ኤሪያውን በመንሰራበት ጊዜ አሁን በሚሜ በቀጥታ ማግኘት የምንፈልግ ኤሪያው ምን ይሆናል? ሌንግስ ታይምስ ዊድዝ ነው አይደለ? ስለዚህ 0.3 ሚሜ ታይምስ 0.1 ሚሜ እናደርጋለን። ሶ ይሄንን ስንሰራ ምን ይመጣ ማለት ነው? 0.03 ሚሜ ይመጣል። ከዛ ይሄንን ደግሞ ወደ ሴንቲሜትር እንቀይረው። ወደ ሴንቲሜትር ስንቀይረው ደግሞ 0.03 ሴንቲሜትር ሲባዛ በ0.01 ሴንቲሜትር ይሆናል። ይሄን ሰሩ ደግሞ ምን ይሆናል ማለት ነው? 0.0003 ሴንቲሜትር ይሆናል ማለት ነው። ከዛ ይሄንን እንደዚህ ከምንጽፈው ይልቅ አሁን እቺ ነጥብ ከ3 በኋላ መውሰድ ብንፈልግ ስንት ነው ወደ ኋላ ምን ሄደው? 1 2 3 4 አይደለ? ስለዚህ 4 ዜሮዎችን ምንድነው ማለት ነው? አሁን 0 ነጥብ ምናምን ያለ የሚሄድ ቁጥር ከሆነ አካፋዩ ከታች ነው ያለው ማለት ነው። ይሄ ቁጥር አሁን በ10000 የሚባዛ ሳይሆን በ10000 የሚካፈል ነው የሚሆነው ማለት ነው። ስለዚህ እንደዛ በሚሆንበት ሰዓት ደግሞ ኔጌቲቭ ብለን ነው ከላይ እናስቀምጠው ማለት ነው። ስለዚህ 0.003 ማለት ምን ማለት ነው? 3 ሲባዛ ምን እናደርጋለን? ከነጥቧ በኋላ እስከ 3 ድረስ እንቆጥራለን 3ን እስኪያልፍ። ስለዚህ 4 ሆናል። ስለዚህ 3 ሲባዛ 10 ደ ፓወር ኦፍ ማይነስ 4 ወይም 10 ርቢ ኔጌቲቭ 4 ሴንቲሜትር ስኩዌር ብለን እናስቀምጣለን ማለት ነው። ይሄ ማለት ምን ማለት ነው? 3 ሲካፈል ለ 10000 ወይም 3 ሲካፈል 1 ብለን ከጻፈን በኋላ ከስሩ ወይም ከቀጣዩ ደግሞ 4 0 ባለው ቁጥር ስናካፍለው ማለት ነው። ይሄ ብዙ ጊዜ ሲጻፍ ይሄ the power of ብለን ኔጌቲቭ እናደርገው ከሆነ ያ ቁጥር ከታች ነው ማለት ነው ወይም ደግሞ አካፋይ ነው ማለት ነው። ይሄንን በደንብ ለይታችሁ ማወቅ ይገባችኋል ማለት ነው። ከዛ ወደ ሜትር ብንቀይረውስ? ወደ ሜትር ስንቀይረው ደግሞ ከዚህ በጣም ያንሳል። ስለዚህ ምን ነው ማለት ነው? 0.0003 ሜትር ታይምስ 0.0001 ሜትር ይሆንና ይሄንን ስናባዛው እንግዲህ እንደምታዩት ይሄንን የሚያክል 0 ቁጥሮች ይደረደራሉ ማለት ነው። ስለዚህ ይሄንን ስንጽፍ ይሄ ሙሉን ከምንጽፍ ምን እናደርጋለን ማለት ነው? አሁን እቺ ነጥብ ወደ ከ3 በኋላ ብንወስዳት 0ን 1 2 3 4 5 6 7 8 ይሆናል አይደል? ስለዚህ ምን ብለን ጽፋለን ማለት ነው? 3 ታይምስ 10 ደ ሬዝ ማይነስ 8 ሜትር ስኩዌር ብለን አስቀምጠናል ማለት ነው። ስለዚህ ኤሪያው አሁን በ3ቱም የተገለጸው 0.03 ሚሜ ስኩዌር የሚለው ኤሪያም አንድ አይነት ነው። 0.0003 ሴንቲሜትር ስኩዌር የሚለውም አንድ አይነት ቁጥሮች ናቸው። ኤሪያው ተመሳሳይ ነው፣ ነገር ግን በተለያየ ዩኒት ነው የገለጽነው። እዚህ ጋር ግን የተለያየ ዩኒት መግለጻችን ብቻም ሳይሆን ትልቁ ነገር ደግሞ እነዚህን ዩኒትስ በመንጽፍበት ጊዜ ምን አይነት ሳይንቲፊክ ኖቴሽን መጠቀም እንችላለን፣ ይሄንን አሳጥረን ለመጻፍ የሚለውንም በደንብ አይተናል ማለት ነው። ስለዚህ instead of እንደዚህ በረጅሙ ከመጻፍ ይልቅ ባጭሩ 3 times 10 ደረጃ ማይነስ 8 የምትል ቁጥር ማስቀመጥ የተሻለ ይሆናል ማለት ነው። አሁን ይሄንን በደንብ ለማየት አሁን ከፀሐይና በመሬት መካከል በፀሐይና በመሬት መካከል ያለውን ርቀት እንደሚያሳየው ሳይንቲስቶችም እንዳረጋገጡት ከሆነ ወደ 150 ሚሊዮን ኪሎ ሜትር ርቀት አለ በመሬትና በፀሐይ መካከል ማለት ነው። 150 ሚሊዮን ኪሎ ሜትር ነው፣ በጣም ትልቅ ቁጥር ነው። አሁን ይሄንን 150 ሚሊዮን ኪሎ ሜትር ብለን ዲስታንሱን ስንጽፈው እዩት ምን ያክል እንደሚረዝም። ከዚህ በተጨማሪ ደግሞ በሜትር መጻፍ ብንፈልግስ 1 ኪሎ ሜትር 1000 ሜትር አይደለ? ስለዚህ 150 ሚሊዮን ላይ 1000 እንጨምርበታለን። ስለዚህ ምን ይሆናል ማለት ነው? 150 ቢሊዮን ሜትር ይሆናል። ከዛ ወደ ሴንቲሜትር ደሞችን ስንቀይራት 20 እንጨምርበታለን ወደ 15 ትሪሊየን ሴንቲሜትር። እንግዲህ ይህ ስንት ቁጥር እዚህ ጋር የጻፈን እንደሆነ። ስለዚህ እነዚህን ቁጥሮች instead of እንደዚህ ከመንጽፈው ምን እናደርጋለን ማለት ነው? 150 ሚሊዮን ኪሎ ሜትር የሚለው እንደዚህ በቀጥታ ከመጻፍ ይልቅ ምን እናደርጋለን? እዚህ ጋር ስንት ዜሮዎች አሉ? 1 2 3 4 5 6 7 ዜሮዎች አሉ አይደል? 15 ሲባዛ 10 ደ ፓወር ኦፍ 7 ወይም ደግሞ 15 ብዙ ጊዜ በሳይንቲፊክ ኖቴሽን ስንጽፍ ሳይንቲፊክ ኖቴሽኖቹ በ1 እና በ9 መካከል መሆናል በ10 መካከል መሆን አለባቸው። ስለዚህ እንደዛ ስለሆነ ይቺን 1.5 ወደዚህ ተጨማሪ ብንል አንድ ተጨማሪ ዜሮ እንጨምራለን። ስለዚህ እዚህ ጋር 7 ነው የነበረን፣ አንድ እዚህ ጋር ስናመጣት ቁጥሯን 8 ትሆናለች ማለት ነው አጠቃላይ። ስለዚህ እዚህ ጋር ሲመጣ 1 2 3 4 5 6 7 8 ይሆናል። ስለዚህ 1.5 ታይምስ 10 ደ ፓወር ኦፍ 8 ኪሎ ሜትር ብዬ መጻፍ ይችላል ማለት ነው። ይሄ ሙሉን ከመጻፍ ይሄንንም ደግሞ 150 ቢሊዮን ብዬ ከመጻፍ ምን ማድረግ እንችላለን? ከዚህን ቆጥራን 0 1 2 3 4 5 6 7 8 9 10 11 ስለዚህ 1.5 ሲባዛ 10 ደ ፓወር ኦፍ ስንት ብለን ጽፈዋለን? 11 ሜትር። ወደ ሴንቲሜትርም ስንቀይር ልክ እንደዛው ይሄንን ቁጥር ልክ እዚህ ጋር ወስዳችሁ የቆጠራችሁ ስትሄዱ 13 ይሆናል። ስለዚህ ምን ይሆናል ማለት ነው? 1.5 ታይምስ 10 ደ ሬዝ 13 ሴንቲሜትር ብዬ መጻፍ ይችላል። በሚሊሜትር ሲሆንስ? እንግዲህ በሚሊሜትር ሲሆን ደግሞ አስቡት የነበረችዋን ደግሞ 10 ተጨማሪን እንጨምርባታለን። ይሄንን ደግሞ ስትቆጥሩት ከዚህ እስከዚህ 14 ይሆናል።
ስለዚህ ምን ሆነ ማለት ነው 1.5 times 10 to the power of 40 ሚሊሜትር ብለን መጻፍ እንችላለን ማለት ነው። አሁን እዚህ ጋር በደንብ ካያችሁት ይሄ ከፀሐይ እስከ መሬት የሚረዝመውን ርቀት በኪሎ ሜትር በሜትር በሴንቲሜትር በሚሊሜትር ስንጽፈውና እንደዚሁም ደግሞ ሙሉውን እንደዚህ አስረዝመን ከመንጽፍ ምን ያደረግነው ይጻፍነው ማለት ነው። በሳይንቲፊክ ኖቴሽንን በመጠቀም ዜሮዎች ነምበር ኦፍ ዜሮዎችን ቆጥረን እነሱ ቁጥሮች ጋር አባስተን እንዴት ማስቀመጥ እንደምንችል ያያየናቸው ነገሮች ናቸው የሚሆኑት ማለት ነው። ይሄንን በደንብ ካያችሁት የበለጠ ግልጽ የሆነ ይሄዳል ማለት ነው። ከነዚህም በተጨማሪ ደግሞ ብዙ ጊዜ ለነዚህ ሳይንቲፊክ ኖቴሽኖችን ቁጥሮችን ካስቀመጥን በኋላ የምንጠቀምባቸው ፕሪፊክስ ይያልን የምንጠራቸው ወይንም ደግሞ ቅድመ ቅጥያ ይያልን የምንጠራቸው ነገሮች አሉ። እነዚህ ነገሮች ምንድናቸው የሚለን the symbols for the power of 10 are called prefixes ይለናል። እንግዲህ አስቡት ከአስር ርቢ በፊት የሚቀመጡ ምልክቶች ያ ማለት ከአስር ርቢ በፊት የሚቀመጡ ምልክቶችን ምን ይያልን መጥራት እንችላለን ነው የሚለን ቅድመ ቅጥያዎች ይያልን እንጠራቸዋለን ነው የሚለን። ስለዚህ ፕሪፊክስ ወይንም ደግሞ ቅድመ ቅጥያ ይያልን የምንጠራቸው ነገሮች ከምን በፊት ይቀመጣሉ ይለናል። prefixes are put in front of units ከ መለኪያ አሃዱ ፊት ለፊት ያስቀመጥን እንደያለን። ለምሳሌ አሁን እዚህ ጋር በታያቸው ለከ ፕሪፊክሱ በፊት ያለው 10 the power of 1 ወይ ነው በ10 የሚባዛ ከሆነ ዴካ በ100 የሚባዛ ከሆነ ምን እንለዋለን ማለት ነው ሄክታር then በኪሎ ሜትር በኪሎ የሚባዛ ከሆነ ለምሳሌ አሁን 1000 ኪሎ ሜትር አሁን ለምሳሌ ኪሎ ሜትር በተፈጥሮ ምን ማለት ነው 1000 ሜትር ማለት ነው አይደል ስለዚህ ኪሎ የምትለው ቁጥር 1000 የምትለው ነው ደግሞ 10 the power of 3 የምትለው ቁጥር ኪሎ ማለት እንችላለን 10 the power of 2 የምትለው ሄክታር ከዛ 10 the power of 6 ሲባል ደግሞ ሜጋ 10 the power of 9 ሲሆን ደግሞ ጊጋ 10 the power of 12 ሲሆን ደግሞ ቴራ እያለን ቁጥሮቹን እያባዛን እንሄዳለን ማለት ነው። እንደዚሁም ደግሞ ከዚህም በተጨማሪ ሰብ መልቲፕልስ የምንላቸዋል። ሰብ መልቲፕልስ በሚሆንበት ሰዓት ያ ማለት ልክ እንደ አካፋይ ማለት ናቸው። እነዚህ ደግሞ አካፋይ ይሆናሉ። ያ ማለት ለትንንሽ ቁጥሮች የምንጠቀማቸው ናቸው። ከዚህ በላይ ያሉትን ለትልልቅ ቁጥሮች ነው የምንጠቀመው። ከዚህ በታች ያሉትን ደግሞ ለትንንሽ ቁጥሮች ነው የምንጠቀመው። ስለዚህ ዴሲ እንላለን። ዴሲ ከሆነ ለ10 የሚካፈል ማለት ነው። ሴንቲ ማለት ደግሞ ለመቶ የሚካፈል ማለት ነው። ሚሊ ማለት ደግሞ ለአንድ ሺህ የሚካፈል ማለት ነው። ማይክሮ ማለት ደግሞ ለአንድ ሚሊየን የሚካፈል ማለት ነው። ናኖ ማለት ደግሞ ለአንድ ቢሊየን የሚካፈል ማለት ነው። ፒኮ ማለት ደግሞ ለአንድ ትሪሊየን የሚካፈል ማለት ነው። አሁን ቁጥሮቹን ካያችኋቸው እዩት። ዴሲ እና ዴካ አሁን እዚህ ጋር በተመሳሳይ ከለር በከለር የተደረጉት ነገሮች ካያችኋቸው ርቢያቸው ላይ ከላይ ያለው ፖዚቲቭ ቁጥር ነው። አታች ያሉት ግን ኔጌቲቭ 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 ቁጥር ናቸው እንጂ ተቃራኒ ናቸው ማለት አይደለም። ለምሳሌ ቴራ የፒኮ ምንድነው? ተቃራኒ ነው። ጊጋ የናኖ ተቃራኒ ነው። ሜጋ የማይክሮ ተቃራኒ ነው። ኪሎ የሚሊ ተቃራኒ ነው። ሄክታር የሴንቲሜትር ተቃራኒ ነው። ዴካ ደግሞ የዴሲ ተቃራኒ ነው ማለት ነው። እነዚህን ቁጥሮች የምትጠቀማቸው ብዙ ቁጥሮችን ለምሳሌ ካልኩት ያደረግን ስንሄድ ወይ ነው በኤግዛምፕል ስናየው ግልጽ ይሆንላችኋል። ነገር ግን ማሰብ ያለባችሁ እነዚህ ፕሪፊክስ ለምሳሌ ኪሎ ሜትር፣ ሜጋ ጁል፣ ጊጋ ጁል፣ ኪሎባይት፣ ሜጋባይት፣ ጊጋባይት እየተባለ ወይም ቴራባይት ሲባል ሰምታችሁ ሊሆን ይችላል። የተለያዩ መጠን ሲጠቀስ ማለት ነው። ከዛ ሚሊሜትር፣ ማይክሮሜትር፣ ማይክሮሰከንድ፣ ሴንቲሜትር ምናምን እያሉ ደግሞ ሲጠቀስ ሰምታችሁ ሊሆን ይችላል ማለት ነው። አነስ አነስ ስላሉ ነገሮች። ስለዚህ እነዚህ ነገሮች ሁሉ ፕሪፊክስ ይያልን የምንጠራቸው ነገሮች ናቸው የሚሆኑት። አሁን ይሄንን ብናይ አሁን አንድ ርቀት ስንለካ ለምሳሌ 2000 ሜትር ቢመጣ ምን እንላለን ማለት ነው? s = 2000 ሜትር። ይሄን አሁን በሳይንቲፊክ ኖቴሽን ስናስቀምጠው ወይም በርቢ ስናስቀምጠው ምን እንላ ማለት ነው? 2 ሲባዛ 10 the power of 3 ሜትር ማለት ነው አይደል? 10 the power of 3 ማለት ደግሞ ምንድነሽ ብለና እዚህ ጋር ኪሎ አይደለሽ? ከኪሎ ጋር እኩል ነው። ስለዚህ 2000 ሜትር ማለት 2 ኪሎ ሜትር ማለት ነው። እንደሚታወቀው ደግሞ 2 ኪሎ ሜትር 2000 ሜትር መሆኑ ይታወቃል። ስለዚህ 2 ሲባዛ 10 the power of 3 ይላል። 10 the power of 3 ኪሎ ብለን ማስቀመጥ ስለምንችል s = 2 ኪሎ ሜትር ብዬ ላስቀምጠው ይችላል። ሌላ ደግሞ ከፓወር ጋር እናምጣው። ፓወር ለምሳሌ አሁን እዚህ ጋር እንደምታዩት ስንት ዜሮዎች አሉ? ወደ 4 ቢሊየን ዋት ያስቀምጥልናል እዚህ ጋር። 4 ቢሊየን ስንጽፈው እዚህ ጋር እንደምታዩት 9 ዜሮዎች አሉ። ስለዚህ 4 ሲባዛ 10 the power of 9 ወይም ደግሞ 10 ርቢ 9 ዋት ብለን ጻፈን እና ይሄ እኩል ናቸው። ነገር ግን 10 the power of 9 ማለት እዚህ ውስጥ ምንድነው ብለናል? እዚህ ጋር 10 the power of 9 ይታል ይሄ ነው አይደል? ጊጋ ማለት አይደል? ስለዚህ ፓወሩ for the power 4 times 10 the power of 9 watt ወይም ደግሞ 4 ጊጋዋት ነው። ጊጋ ካልኩኝ ያንን ቁጥር በአንድ ቢሊየን አባዛልኝ ማለት ነው። ለምሳሌ የመጀመሪያው ዲስታንስ ስንል s 2 ኪሎ ካልኩኝ ያንን 2ን በአንድ ሺህ አባዛውና ሜትር ይሆንልህን ይያለኝ ነው። 2 ኪሎ ሜትር ማለት 2 ሲባዛ በአንድ ሺህ ሜትር ማለት ነው። ሌላኛው ደግሞ ፓወር ከሆነ ደግሞ ፓወሩን ስንሰራ 4 ጊጋዋት ያ ማለት 4ን በ
አንድ ቢሊየን ስታባዛው የሚያክል ዋት ነው ያ ፓወር ወይም ያ አቅም የሚሆን የሚነግረኝ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ በጁል እንየው። አሁን እዚህ ጋር እንደምታዩት ለምሳሌ ኤነርጂ ሊሆን ይችላል ይሰራን ያለን ኤነርጂ 6 ሚሊየን ጁል ይለኛል። 6 ሚሊየን ማለት ደግሞ 6 ሲባዛ 10 ፓወር ኦፍ ምንድነው የሚሆነው? 6 ይሆናል አይደል? ስለዚህ 6 ሲባዛ 10 ፓወር ኦፍ 6 ጁል። አሁን 10 ፓወር ኦፍ 6 ምንድነው እዚህ ጋር? ሜጋ አይደል? ስለዚህ ምን እንለዋለን ማለት ነው? ሜጋ ጁል። ስለዚህ 6 ምን ሆነ ማለት ነው? 6 ሜጋ ጁል ብለን ጻፍነው ማለት ነው። ስለዚህ ኢነርጂውን በመሰራበት ሰዓት 6 ሜጋ ጁል ይሆናል ማለት ነው። ስለዚህ ፕሪፊክሱን በትክክል ተጠቅመን ማለት ነው። ሌላኛው ደግሞ ዲስታንሱን በመሰራበት ሰዓት ለምሳሌ በጣም ትንጥዬ ዲስታንስ ብትሆነና 0.00003 ሜትር ሚል ርቀት ብንለካ ያ ማለት 3 ታይምስ ይሄን ለምሳሌ 3 ነዚህ ጋር ለማውጣት ከፈለክ ወደ ቀኝ አይደለም ሄደው 1 2 3 4 5 6 ይሆናል። ስለዚህ 6 ስለሆነ ወደ ቀኝ ከሄድን ኔጌቲቭ ነው የምናረገው ወይም አካፋይ ነው። ይሄንን በደንብ መለየት አለባችሁ። ነጥቡን እቺ ነጥብ ወደ ቀኝ ከወሰድኳት ኔጌቲቭ እያደረኩ ነው የምሄደው። ነጥቡን ወደ ግራ ስወስድ ደግሞ ፖዚቲቭ እያደረኩ ነው የምወስደው። ለምሳሌ አሁን ፓወሩ ላይ እዚህ ላይ ካያችሁት ፓወሩ ጋር ስንሰራ ምንድን ነበር ያደረግነው? ይሄንን 9 ነበር ወደ ግራ የወሰድነው። ስለዚህ ወደ ግራ ስለወሰድነው ፖዚቲቭ ነበር የሚሆነው ማለት ነው። አባዥ ቁጥር ነው የሚሆነው ማለት ነው። ስለዚህ 6 ወሰድናት ወደዚህ ከዛ 3 ታይምስ 10 ደ ፓወር ኦፍ ማይነስ 6 ሜትር ሆነ። አሁን ይሄኛው 10 ደ ፓወር ኦፍ ማይነስ 6 ማለት ግን ምን ማለት ነው? ባጭሩ መጻፍ ከፈለግን 10 ደ ፓወር ኦፍ ማይነስ 6 ማለት አሁን እዚህ ጋር የትኛው ነው የሚያሳየ? ማይክሮ አይደለ? ስለዚህ ማይክሮ ሜትር። ስለዚህ ምን ማድረግ ይችላል ማለት ነው? 3 ማይክሮ ሜትር 10 ደ ፓወር ኦፍ ማይነስ 6 የሚለው ማይክሮ ብዬ ጻፍኩበት ወይ ማይክሮ የምትለው ምልክት እቺ ማይክሮ ናት። ስለዚህ እሷ ምልክት አስቀመጥኩኝ። ስለዚህ ዲስታንሱ 3 ማይክሮ ሜትር ነው። ስለዚህ ባጭሩ ዲስታንስ ኢዝ ኢኳል 0.000 ያልኩኝ ከምጽፍ ይልቅ ምን እላለሁ ማለት ነው? ዲስታንስ ኢዝ ኢኳል 3 ማይክሮሜትር ብዬ ላስቀምጠው እችላለሁ። ግልጽ ነው። ትልልቅ ቁጥር ሲሆን ለምሳሌ አሁን ቅድም ያልነው ሜጋ፣ ኪሎ፣ ጊጋ፣ ቴራ ምንለው ደግሞ ያንን ሁሉ ቁጥር ይሄን ያክል ዜሮ አለው ብዬ ከምጽፍ ይልቅ ስለዚህ እነዚህን ፕሪፊክስስ በመጠቀም ምን ማድረግ እችላለሁ ማለት ነው? ቁጥሮቹን አሳጥረን መጻፍ እንችላለን ማለት ነው። እነዚህን ደግሞ የተለያዩ ቪዲዮዎችንም ያያያችሁ መጻፋችሁም ላይ ያለውትን ነገሮች እያነበባችሁ ተጨማሪ ነገሮችንም ማዳበር ትችላላችሁ ማለት ነው። ስለዚህ ለዛሬ ያዘጋጀነው ነገር ይሄንን ይመስላል። ሰላም ቆዩ።